ሰላም ጤና ይስጥልን ከንቁ ሚዲያ የዕለት አርብ ንቁ ዜና ይዤላችሁ ቀርብ ያለው ዜናዎቹን ወደ እናንተ የማደርስላችሁን የዲያቆን ኢሳያስ አድማሱ ነኝ አብራችሁን ቆዩ በኩዌት የሚገኘው የጻድቁ አባታችን አቡነ ተክላይማኖት ና ቅድስት አርሴማ የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን አስረኛ ዓመት የምስረታ በዓል እየተከበረ ይገኛል የኩዌት ደብረ ምጥማቅ አቡነ ተክላይማኖት ና ቅድስት አርሴማ ቤተክርስቲያን አስረኛ ዓመት የምስረታ በዓል ብፁ አቡነ ድሜጥሮስ የሀገረ ስብከቱ ሊቀ ጳጳስ በኩዌት የኢትዮጵያ አምባሳደር ዶክተር ሰይድ ሞሐመድ የግሪክ ኦርቶዶክስ ቤተክርስቲያን ተወካይ አባቶች በመከራ የተፈተኑ ሊቃውንትና ምእመናን በተገኙበት እየተከበረ ይገኛል የበዓሉ ዋዜማ በተለያዩ መርሃ ግብራት እየተከበረ የሚገኝ ሲሆን ከነዚህም ውስጥ የ10 አመት ጉዞን የሚያሳይ አውደርኢ ለእይታ ክፍት ሆኗል የሶሪያ ኦርቶዶክስ ቤተክርስቲያን ቅዱስ ሲኖዶስ ምልአተ ጉባኤ ስለ ጉባኤው ውሳኔዎች ዝርዝር መግለጫ በማውጣት ተጠናቀቀ የሶሪያ ኦርቶዶክስ ቤተክርስቲያን ቅዱስ ሲኖዶስ ምልአተ ጉባኤ ለተከታታይ አምስት ቀናት ያካሄደ የቆየውን ስብሰባ በዛሬ ሁለት ማጠናቀቁን ተከትሎ ስለ ሲኖዶስ ውሳኔዎች በቅዱስነታቸው አቡነ አግናጥ ዮሴፍ ዳግማዊ አማካኝነት መግለጫ ተሰጥቷል የቅዱስ ሲኖዶሱ አባላት ከ አመታት በላይ በኃይል የተሰወሩት ሊቃነ ጳጳሳት ሞር ጎርጎሪዮስ ዮሐና ኢብራሂምና ፖሊያዚጊ ኢጣፈንታምን እንደ እንደሆነ በጸሎት ጠይቋል ቅዱስነታቸው ካለፈው የቅዱስ ሲኖዶስ ስብሰባ ጊዜ አንስቶ የተከናወኑትን አበይት የቤተ ክርስቲያን ስኬቶችና እድገቶችን በሪፖርት አቅርበዋል ቅዱስነታቸው ባለፈው የካቲት ወር በቱርክና በሱሪያ የደረሰውን ከባድ የመሬት መንቀጥቀጥና በጉብኝታቸው ወቅት ያስከተለውን አስፈሪ ሁኔታ መመልከታቸውን ገልጸዋል የቅዱስ ሲኖዶስ አባቶች በመካከለኛው ምስራቅ የሚገኙ የቤተ ክርስቲያኒቱ ልጆች እየታየ ያለውን የኢኮኖሚ ግሽበትና የኑሮ ሁኔታ እያሽቆለቆለ መምጣቱን በመጥቀስ በተለይ በወጣቶች ዘንድ ስደት እንዲ .። የሚጠምር ይኸው የኑሮ ሁኔታ ምክንያት መሆኑን የገለጹ ሲሆን ይህንን ችግር ለማስተካከል ቤተ ክርስቲያኒቱ ያለችውን ጥረት ከግምት በማስገባት ሂደቱን በጥሞና መከታተል እንደሚያስፈልግ አሳስበዋል በቤተክርስቲያን ክርስቲያን ውስጥ የወጣቶች ሚና ከፍተኛ በመሆኑና ወጣቶች የነገ ቤተ ተረካቢዎች በመሆናቸው በሁሉም አህጉረ ስብከት የወጣቶች ፕሮጀክት ተቀርጾ ተግባር ላይ መዋሉ የተገመገመ ሲሆን ለቀጣዩ ስራ ቅዱስ ሲኖዶስ አቅጣጫ አስቀምጧል የቤተ ክርስቲያን ልጆች ከአምላክ የራቁና ሃይማኖትን ከሚዋጉ አስተሳሰቦች በሚያጋ በሚያጋጥሟቸው ፈተናዎች መካከል በክርስትና ሃይማኖታቸው ውስጥ እንዲኖሩና በያሉበትም ሃይማኖታዊ ማንነታቸው እንዲጠብቁ ሲኖዶሱ አሳስቧል የማዕከላዊ አሜሪካ ሀገረ ስብከትን በተመለከተ ሶስት ጳጳሳትን በመመደብ የሀገረ ስብከቱ መዋቅር በአዲስ መልክ እንዲደራጅ የወሰነ ሲሆን እነዚህንና ሌሎች የቤተ ክርስቲያንና ሀገራዊ የተመለከቱ ጉዳዮችን በመመርመር ውሳኔ አሳልፏል በዲያቆን ሄኖካይሌ ኃይሌ የተጻፈው አበረታች መድኃኒት የተሰኘው መጽሐፍ ለሁለተኛ ጊዜ ህትመቱ ተጠናቆ ገበያ ላይ መዋሉ ተገልጿል ለአፍሪካ ህብረት ደብረ ምረት ቅዱስ ሚካኤል ካቴደራል የስብከት ወንጌል አዳራሽ ማሰሪያ ሙሉ ገቢው የሚውለው አበረታች መድኃኒት የተሰኘው መጽሐፍ በአርጋኖን መጽሐፍት ቤት አከፋፋይነት በገበያ ላይ መዋሉን የመጽሐፉ ደራሲ ዲያቆን ሄኖካይሌ ካይሌ በግል ሶሻል ሚዲያቸው ገልጸዋል በደብረ ሳሌም ቦሌ መድኃኒ ያለም ካቴደራል ዝክራ አክሊ ለሰማዕት በሚል አርዕስት በነገ ለት ከቀኑ 8 ሰዓት ጀምሮ ታላቅ ጉባኤ ለማድረግ ዝግጅት ላይ እንደሚገኙ የካቴደራሉ ሰንበት ትምህርት ቤት አስተውቋል ጉባኤው በካቴደራሉ በሚገኘው የፈለገ ዮርዳኖስ ሰንበት ትምህርት ቤት አባል ለነበረና ለረጅም ጊዜ ሰንበት ትምርት ቤቱንና ደብሩን በታማኝነት ሲያገለግል ኑሮ ድንገት ባደረበት መምክንያት ገና በወጣትነት እድሜው ላረፈው አክሊ ለሰማዕት የማጽናኛ ጉባኤ እንደሆነ ተገልጿል በእለቱ ብፁዓና ቦሊቃ ነጳጳሳት መምራ ቤተክርስቲያን ዘማሪያንና የሰንበት ትምህርት ቤት የአገልግሎት ወንድሞቹ ና የሚገኙ ሲሆን ለመታሰቢያነቱ የተዘጋጀ ኦርቶዶክሳዊ መዝሙርም እንደሚመረቅ የካቴደራሉ ሰንበት ትምህርት ቤት ስብከተ ወንጌል ክፍል አስታውቋል በአዲስ አበባ ሀገረ ስብከት የደብረ ምጥማቅ ሳሊ ተምረት ቅድስት ማርያም ና ቅድስት ክርስቶስ ሰምራ ካቴድራል የማህበራዊ አገልግሎት መስጫ ማስተር ፕላን ይፋ ሆኗል ከማህበራዊ አገልግሎት መስጫ ግንባታዎች መካከል ከመዋለ ህጻናት እስከ ኮሌጅ ድረስ የያዘ የትምህርት ተቋም ሆስፒታል የከተማ ግብርና የአረጋውያን መቆያና መንከባከቢያ ማዕከል ቤተ ማተሚያ ቤት ሁለገብ ባለ አራት ህንጻ ዳቦና እንጀራ ማምረቻ መሆናቸው የተገለጸ ሲሆን እያንዳንዳቸው የግንባታ ስራ በተያያዘለት እቅድ መሰረት የሚገነባ መሆኑ የተ ተገኘው መረጃ ያመለክታል የሶሪያ ያቆባዊት ኦርቶዶክስ ቤተክርስቲያን በትላንትና ሁለት ሁለት አዳዲስ ኤጲስቆጶሳትን ሾማለች የኤጲስቆጶሳት በአለሲመት በሊባኖስ መንበረ ፓትራሪ ቅድስት ድንግል ማርያም ቤተክርስቲያን በብፁዕ ወቅዱስ ማራግናጤዎስ ኤፍሬም ዳግማዊ ና በብፁዓን ሊቃነ ጳጳሳት አንብሮ እድ የተፈጸመ መሆኑ ተመላክቷል በኤጲስቆጶስነት የተሾሙት ሁለቱ አባቶች አባ እንድሪያስ ባሂ ና አባ አውጂን አልካሳ የተባሉ አባቶች ሲሆኑ ብጹ አቡነ እንድሪያስ ባሂ በመንበረ ፓትራሪክ የወጣቶችና ክርስቲያናዊ ትምህርት ጳጳስ እንዲሁም ብፁዕ አቡነ ጂን አልካሳ የብጹዕ ወቅዱስ ፓትርያርክ ልዩ ጽፈት ቤት የበላይ ኃላፊ ጳጳስ ሆነው መሾማቸው ተገልጿል አዳዲሶቹ ኤጲስቆጶሳት በሶሪያ ኦርቶዶክስ ቤተክርስቲያን ቀኖና መሰረት በቃለ መሐላና በፊርማ ቤተክርስቲያኒቱን በሙሉ አቅማቸው ለማገልገልና የኦርቶዶክሳዊት ቤተክርስቲያንን ዶግማና ቀኖና ጠብቀው ለማስጠበቅ ቃል ገብተዋል ሰኔ 3 ቀን 2015 ዓ.ም ተመረት ከንቁ ሚዲያ የተዘጋጀው ዜና ይህንን ይመስል ነበር ከቃሪ የንቁ ሚዲያ ዝግጅቶች ጋር መልካም ቆይታ እንድታደርጉ ተመኘን ሰላም እግዚአብሔር ከሁላችን ጋር ይሁን